ቤት ላክ የተያዘ ሰው የትምህርት ቤት መለያ ሰላም አሰላሙ አለይኩም ወራህመቱላህ ወበረካቱ። እንዴት ናችሁ ደና የተከበራችሁ የቻናሌ ቤተሰቦች? ደና ናችሁ ወይ? ሰላም ናችሁ? እኔ ጋር አልሐምዱሊላህ ሰላም ነኝ። ዛሬ በአዲስ ቪዲዮ ብቅ ብያለሁ። ከዛ በፊት ለቤት አዲስ ከሆናችሁ ሰብስክራይብ በማድረግ እንዲሁም የደወል ምልክቱ ሁለቴ በመጫን ቤተሰብ ይሁን። እሴ እንዳያችሁት የጉራጌ ፍትህ ለጉራጌ ያልኩበት አጋጣሚ ምንድነው? አንዳንድ የማታውቁ ሰዎች ላስረዳችሁ። በመጀመሪያ ፍትህ ለጉራጌ ማህበረሰብ ስንል በጉራጌ ዞን ውስጥ ሁለት ወረዳዎች አሉ። የሁለት ወረዳ ማህበረሰብ ውስጥ ከአራት አመት አካባቢ ተጋጅተው ብዙ ሰው አልቋል፣ ብዙ ምስኪን አልቋል። ዛሬም ድረስ ይሄ ነገር አልተቋጨም። እየቆየ ምስኪኖችን መስዋዕት የሚያደርግ ብዙ እናቶች፣ እህቶች፣ ወንድሞች፣ ወጣቶች ያሳጣን ጦርነት ወይም ያሳጣን ግጭት ነው እና ይሄ ግጭት እየተንከባለለ በሴራ ባሻጥር የመጣ ነገር ነው። ያ ማህበረሰብ መስቃንና ማረቆ ይባላሉ። እነዛ መስቃንና ማረቆ የምንላቸው ማህበረሰብ የማይተዋወቁ ሰዎች አይደሉም። እርስ በርስ የተጋቡ፣ እርስ በርስ የተጋመዱ፣ የወለዱ፣ የተዋሃዱ፣ አንድ ትምህርት ቤት የሚማሩ፣ በአንድ ገበያ የሚገበያዩ፣ ምንም አይነት እንደ ህዝብ ችግር የለበትም። እንደ ህዝብ እንደ ማህበረሰብ ችግር የለበትም። ምንድን ነው ችግሩ? የአመራር ችግር አለ። አመራሩ ላይ አኩራፊ ቡድኖች እርስ በርስ እንዲጋጩ፣ ምስኪኑ መስዋዕት እንዲሆኑ፣ እንዲሞቱ የተፈለገበት ሁኔታ አለ። እነሱም ዋጋ እየከፈሉ ነው። ምስኪኑ ዋጋ እየከፈለ ነው። ስለዚህ አሁን ፍትህ መጠየቅ ለነዚህ ሰዎች ሰብአዊ ግዴታ ነው። አንድ ሰው ሰው ከሆነ፣ በኢትዮጵያዊነት የሚያምን ከሆነ፣ የምናምን ከሆነ፣ አረንጓዴ ቢጫ ቀይ ከሆነ አርማችን፣ ውስጣችንም የሚያምነው በኢትዮጵያ ከሆነ መርጦ አልቃሽ አንሆን። እኛም ሁላችንም በማንኛውም ብሔረሰብ እንወለድ፣ በማንኛውም ብሔረሰብ እንምጣ፣ መርጠን አልተፈጠርንም። አንድ ሰው በማንነቱ ሲገደል ኖ መቆም አለበት፣ ፍትህ ይገባዋል ብንል ምንድን ነው ዘረኛ የሚያስብለን? ምንድን ነው ፖለቲከኛ የሚያስብለን? ባይዘው እኔ ስለ ፖለቲካ እውቀቱም ሊኖረኝ አይገባም፣ አልፈልግምም፣ ፖለቲካ መስበክ አልፈልግም። ነገር ግን ለተጎጂዎች ሰብአዊ መብታቸው ሲገፈፍ ፍትህ መፈተሽ አለበት፣ መንግስት ትኩረት ያደርግበት። እዛ አካባቢ ግጭቶች እየተፈጠሩ ነው። ብዙ ህይወት ዋጋ አስከፍሎናል፣ ብዙ ዋጋ አስከፍሎናል ብንል ምንድን ነው ችግሩ? አሁንም ውድ ኢትዮጵያውያን፣ ውድ የሀገሬ ልጆች፣ ለእኛ መከፋፈል አይጠቅመንም። የምትሰሙ ከሆነ በኢትዮጵያዊነታችሁ የምታምኑ ከሆነ ባይዘዌ ስለ ሶስት ብሔር ብቻ የሚወራበት ሌላው አኗኗሪ የሆነበት አጋጣሚ ነው ያለው ኢትዮጵያ ውስጥ ማለት ነው። የሌላው ጉዳት፣ የሌላው መገደል፣ የሌላው መጎሳቆል፣ የሌላው መገፋት ምንም አይታይም። ሶስት ብሔር ብቻ ነው እየተነሳ የሚወራው። ለምን ይሄ ይሆናል? እኛ ስናለቅስ መርጠን አይደለም ማልቀስ የለብን። ለወሎ፣ ለአማራውም፣ ለትግራዩም፣ ለሌላ ለወላይታውም፣ ለጉራጌውም፣ ለስልጤውም፣ ለሁሉም ነው መሆን ያለበት። ይህንን የማያቅፍ ኢትዮጵያዊነት ኢትዮጵያዊ ነኝ ብትሉ በጣም የሚያስተዛዝብ ነገር ነው። ስለዚህ እኛ ፍትህ ብንጠይቅ ችግሩ ምንድን ነው? ትኩረት ያደርግበት፣ መንግስት ሊያየው ይገባል። የሚዲያ በተለይ የሚዲያ ባለቤቶች እባካችሁ፣ እዛ ጋር እየተፈጠረ ያለው አራት አመት ነው። እኔ ልንገራችሁ፣ ለማታውቁ ሰዎች መስቃንና ማረቆ የሚባሉ ወንድማማች የሆኑ አብረው የኖሩ አብረው የወለዱ አብረው ደግሞ እርስ በርስ የተዋሃዱ ቤተሰብ ነን። ነገር ግን ባለስልጣናት ለራሳቸው ጥቅም ሲሉ፣ ለራሳቸው እድሜ ማራዘሚያ ወንበራቸውን እንዳይለቁ ሲሉ፣ ልክ ሌላ አካባቢ እንደተደረገው ምስኪኖች እያሳጣን ነው። ምስኪኖች ደማቸው ከልብ እያደረገ ነው። ስለዚህ ምንድን ነው መሆን ያለበት? እውነት በኢትዮጵያዊነት ካመንን ለእነዚህ ማህበረሰብ የእንጀራ ልጆች አይደሉም ለኢትዮጵያ። እነዚህም ልጆች ናቸው፣ ሌላውም ልጅ ነው። እኩል ልጆች ነን። ኢትዮጵያ ለሁሉም ትበቃለች። ያንን ግጭት
እንዴት ነው ማስቀረት ያለብን? እርስ በርስ ፍቅርን በመስበክ ባለመከፋፈል፣ እከሌ እከሌ ዘር ነው እከሌ እከሌ ዘር ነው ሳንል፣ በኢትዮጵያዊነት የምታምኑ ከሆነ እነዚህ ሰዎች እየሞቱ ነው። ብዙ ወጣቶች ረግፈውብናል። ቤተሰቦቻቸው ያጡ ሚዲያ ላይ እያያችሁ ነው፣ ያውም በህግ አካላት። ያ ማለት ምን ማለት ነው? ችግር አለ፣ ከላይ ችግር አለ፣ ከላይ እስከታች ችግር አለ። መዋቅሩ ላይ የማይፈለግ ነገር አለ ማለት ነው። ህዝቡ ለህዝብ ለራሱ የፖለቲካ ፍጆታ ብሎ ህዝብ ለህዝብ እያለቀ ነው እንደ ሌላው አካባቢ። ስለዚህ ለእነዚህ ሰዎች ፍትህ ብትሉ ምን ችግር አለው? በተለይ ደግሞ ጥሩ ተከታይ ያላችሁ ሰዎች፣ ሀገርም ሆናችሁ ከሀገር ውጪ። ይሄ እኮ ፍትህ እኔ እኮ በጣም የሚገርመኝ ነገር መጀመሪያ ለዩት። ፍትህ መጠየቅና ዘረኛ መባል ፖለቲከኛ መባል ይለያያል ብዬ ነው የማስበው በእኔ መስፈርት። ምክንያቱም እከሌን ፍለጠው የከሌ ብሄር ለከሌ ብሄር ገሎታል፣ አጥፍቶታል፣ እከሌ ብሄር ጥፋተኛ ነው ካላችሁ አዎ አዎ ችግር አለ ማለት ነው። አሁን እያልን ያለ ነው እንደ ህዝብኛ ችግር የለብንም፣ እንደ ማህበረሰብ ችግር የለብንም። በልተናል፣ ወልደናል፣ አብረን ተዋህደናል፣ አብረን እርስ በርስ ተጋምደናል። እንለያይ ብንል አንለያይም። ብዙ እህቶች እዛ ያሉ አሉ፣ በትዳር ምክንያት ይሄዱ፣ ሌሎቹም እንደዛው የተዋለዱ እናትና ልጅ፣ አባትና ልጅ። ስለዚህ እነዚህን ለመታደግ ብዙ የንጹሐን ደም ለማትረፍ ከፈለግን ከየትኛውም የዓለም ጥግ ሆናችሁ ውድ ኢትዮጵያውያን ለዚህ ህዝብ ፍትህ ጠይቁ፣ ፍትህ ጠይቁ። ምንም ማለት አይደለም፣ ሚዲያ ፓወር አለው። ምናልባት ትንንሽ ጀማሪ ዩቲዩበሮች ተሰሚነት ላይኖረን ይችላል። ነገር ግን ጥሩ ተከታይ ያለን ሰዎች ስለ ኢትዮጵያዊነት፣ ስለ ወንድም ደም ብላችሁ ብትጠይቁ ምንም ይጎዳችሁ ነገር የለም። እኔ በጣም የታዘብኩት ነገር ኢቭን እዛ አካባቢ ያሉ ዩቲዩበሮች ማለት ነው፣ እገሊት እገሊት ማለት አልፈልግም፣ ከሆነች ትሆናለች፣ ከሆነ ይሆናል፣ የራሳቸው ነው፣ ይሄ መብታቸው ነው። እኔ ለዛ ማህበረሰብ ያቺም ዩቲዩበር እኔም አብረን እኩል ልጆች ነን። እሷ የእንጀራ ልጅ እኔ ልጅ አይደለሁም ማለትም አልፈልግም አብረን። ስለዚህ የአስር ደቂቃ ቪዲዮ እናንተ አቅሙ ያላችሁ እዛ ቦታ ያላችሁ ተፈናቃይ የለም? ውሸት ነው። ከ34,000 በላይ ተፈናቃይ አልነበረም ስቴዲየም ላይ? ከሁለቱም ብሄር ተፈናቃይ የለም? አልተሰደዱም? ቀያቸው ሰፈራቸው ጥለው አልሄዱም? እነዚህ ማህበረሰብ እንደ ሰው አርሰው ማምረት የሚችሉ ጥሩ የንግድ ቦታ ጥሩ የንግድ አካባቢ የሆነ አርሰው ማምረት የሚችሉ ነግደው ማፍራት የሚችሉ ተምረው ማግኘት የሚችሉ ገባችሁ? ነገር ግን ዛሬ አልቻሉም። በምን ምክንያት? ከላይ ሴራ አለ። ያ ሴራ እንዲፈተሽ እኛ ህዝቦች የህዝብ ልጅ ነን ካልን፣ የሚዲያው ተጠቃሚ የህዝብ ልጅ ነን ካልን ፍትህ መጠየቅ ግዴታ አለብን። ነገ በታሪክ ተወቃሽ እንዳንሆን ማለት ነው። ገባችሁ አይደለም? እኔ ፖለቲከኛ እባላለሁ፣ እኔ እገደላለሁ። ለየትኛውም ቦታ ፍትህ ስንጠይቅ ተገለናል እንዴ? ይላችሁም ይሄ እውነታው ነው። እውነታው ማንደብቀው የማንሸሸው እውነታ ነው። ይሄ እውነታ ተሰደዋል፣ አንድ ቦታ ተጠልለዋል። አዎ ተጠልለዋል፣ ተጎሳቁለዋል። እየወለዱ ያሉት ድንኳን ስር ነው። የሚበሉት አጥተዋል። አዎ አጥተዋል። ስለዚህ የአስር ደቂቃ ቪዲዮ ሰርታችሁ እንደ መርዳት እኮ ተረድተዋል። ግን እርዳታ ሁሌ እርዳታ አይደለም። የዛ ህዝብ ችግር እርዳታ አይደለም። እስከ መቼ ነው እየተረዳ የሚኖረው? ያ ህዝብ እኮ ወደ ቀዬው ተመልሶ ነግዶ ማፍራት አርሶ ማምረት ይፈልጋል። እስከ መቼ ጥገኛ ሆኖ በየክራይ ቤቱ እየተንከራተተ ይኖራል? መስራት የሚችል እኮ ኃይል ነው። ወጣቱ ስራ የለውም፣ ተፈራርቶ ነው ያለው፣ በስጋት ነው ያለው። እንቅልፍ መተኛት አልቻለም። የህግ አስከባሪ የሚባለው ሲወጡ ተኩሶ ይገላቸዋል። ስለዚህ ምንድን ነው መሆን ያለበት? ፍትህ መጠየቅ አለብን። ሚዲያ ፓወር አለው፣ ተደራሽነት አለው፣ ለሌላው መድረስ ይችላል። እነዚያ የተፈናቀሉ ሰዎች አብራችሁ ልክ ከሮሚ ከሸዋሮቢት መታ ወሎ አካባቢ አህመድ ወሎ አብረዋቸው ዳቦ ቆርሰው አይዟችሁ ከወገኖቻችሁ ካጠገባችን ነን ብለው ሲሉ እኛ በጣም ነው ደስ ያለን፣ ድምፅ ሆነናል። እንደዛ ማድረግ አይቻልም ነበር ወይ? እውነት እናንተ በየዩቲዩብ ስትመጡ ዩቲዩብ ቪዲዮ ስትሰሩ የተቸገረ ረዳለው የተቸገረ አያለው ምናምን ብላችሁ የራሳችሁ አላማ አለ? የአስር ደቂቃ ቪዲዮ ሰርታችሁ አብሯችሁ በየገበያው ሄዳችሁ ሳንቲም ከምትሰጡ እዛ አካባቢ ሄዳችሁ
ሻይም ይሁን ቡና አፍልታችሁ እንደዚህ የተፈናቀሉ ሰዎች አሉ እዚህ አካባቢ፣ እናግዛቸው። ሌላ ስለ ፖለቲካው ስለምኑ ተው፣ እናግዛቸው። ተፈናቅለዋል፣ ወደ ቦታው እንዲመለሱ ድምፅ እንሆናቸው ብትሉ ምንድን ነው ችግሩ? ችግር የለውም። እህቶቼ ወንድሞቼ፣ አሁንም ተከፋፍለን ሳይሆን አንድ ላይ እርስ በርሳችን ተስማምተን ተግባብተን ድምፅ ልንሆናቸው ይገባል። መላ ኢትዮጵያውያን፣ ሁሉም የኢትዮጵያ ልጅ ነን የምትል መርጠህ አታልቅስ። ጉራጌው ወገንህ ነው፣ ወላይታው ወገንህ ነው፣ አማራውም ወገንህ ነው፣ ትግራዩም ወገንህ ነው። የኔ የኔ አትበሉ። ሁሉም ኢትዮጵያዊ እስከሆነ በኢትዮጵያዊነት እስካመናችሁ ድረስ ይሄንን ነገር አድርጉ። ከህሊና ጸጸትም ስለምትድኑ ማለት ነው። ምናልባት ለውጥ ላናመጣ እንችላለን፣ ነገር ግን እኛ ከህሊና ሸክም እንድናለን ማለት ነው። ሚዲያ የሚዲያው ሽፋን ነው። እስከ ምንድን ነው የተቸገረ ድምፅ ልንሆን ይመስለኛል። አንዱ ፍላጎት እውነታው ይሄ ነው። እየተገደሉ ነው። አዎ እየተገደሉ ነው። በምን ሰበብ ነው እንደዚህ ሆነው? ከላይ መፈተሽ አለበት። መንግስት ሊያያቸው ይገባል። ከአቅሜ በላይ አይደለም ይላል የክልል መንግስት፣ ግን ውሸት ነው። ሁሉ ነገር ውሸት ነው፣ የውሸት ነው። ገባችሁ አይደለ? መዋቅሩ ችግር አለ። እውነት እነዚህ ሰዎች ሄደው ማስማማትና ማስታረቅና ወደ ቦታቸው መመለስ አሸንፏቸው ነው? አይደለም። ግጭቱ ይፈለጋል፣ እርስ በርስ መጋጨቱ ይፈለጋል። ስለዚህ ህዝቡ መንቃት አለበት። ልዩነትን ማምጣት የለበትም፣ ማወቅ አለበት። ለምን አይነት ሴራ እየተጠቀሙበት እንደሆነ ማወቅ አለበት። ለእነዚህ ምስኪን ሰሚ ያጣ ጩኸት ድምፅ ሁኑ። ህሊናችሁ እንዳይወቅሳችሁ ማለት ነው። እንታሰራለን፣ እንገደላለን እንዴ? እነዚህ ልጆች ጋር አብረ ቡና ስለጠጣ ሄዳችሁ አይዟችሁ ስላላችሁ ድምፅ ስለሆናችሁ ፍትህ ስለጠየቃችሁ በየትኛው መስፈርት ነው እናንተ ልትገደሉ የምትችሉት? ትላንትና አንድ ዩቲዩበር ከስልጤ ወረዳ መጥቶ እዛ አካባቢ ሲቀርጽ ነበረ አይደል እንዴ? ቀርጾ ለሚዲያ ሲያወጣ ነበር። ለምን እሱ አልተገደለም? እውን እናንተ አቅሙ አታችሁ ነው? ሄዳችሁ የተፈናቀሉ ሰዎች የሉም ነው? አሉ። ከ34,000 በላይ የተፈናቀሉ ነበሩ። በጣም የተወሰኑት ትንሾቹ ወደ ቦታ ተመልሰዋል። ከዛም ወገን ልክ እንደዛው ወደ ታች ተሰደዋል ማለት ነው። ገባችሁ አይደለ? እና እውነታውን መጋፈጥ አለብን። እውነት እውነት ናት። ገባችሁ አይደል? እና የከሌ በላይ ነው ቁረጠው ፍለጠው አይደለም መባልም የለበትም። ይሄ ጸያፍ ቃላት ነው። ነገር ግን ፍትህ ለወገኔ ማለት ሁላችንም ነው። የወሎ አካባቢ ችግር ሲፈጠር ሌላውም አካባቢ ችግር ሲፈጠር፣ እረ ወገን እያለቀ ነው፣ እረ መንግስት የት ነህ አላልንም ብለናል። ስለዚህ ዛሬ ላይ አፋችን ያደረግንበት ምክንያት ምንድን ነው? ህሊናችንስ አይወቅሰንም? ነገ በታሪክ አንወቀስም? ለዛ ማህበረሰብ እኩል ልጆች አይደለንም? በእጃቸው አልበላንም? እባካችሁ ውድ ኢትዮጵያውያን፣ ከየትም ኖራችሁ የትም እዛ አካባቢ ችግር አለ። ችግራቸው ተቀርፎ በሰላም እንዲተኙ ከስጋት ነፃ እንዲሆኑ ድምፅ ሆኗቸው። በተለይ አቅም ያላችሁ ሰዎች፣ በብሔር ልዩነት፣ የሃይማኖት ልዩነት፣ የቀለም ልዩነት አይገድበንም። ሰብአዊነት ነው። ሰው እየተመረጠ በማንነቱ እየሞተ ነው ያለው። ፍትህ ያስፈልጋቸዋል። አዎ ፍትህ ያስፈልጋቸዋል። ፍትህ መጠየቅ ፖለቲከኛም ዘረኛም አያስብልም። እደግመዋለሁ። ፍትህ መጠየቅ ፖለቲከኛም ዘረኛም አያስብልም። ፍትህ ማለት ሰብአዊነት ነው። ፍትህ ማለት የሰውነት መለኪያ ነው። ገባችሁ አይደል? ይሄ ነው ማለት የምፈልገው። አንዳንድ ሰዎች ፍትህ ለወገኔ ስትል ኖ ዘረኛ፣ አንተ ፖለቲካ ነው እንደምሰብከው ምናምን ይልሃል። ታዲያ ወገን እያለቀ ያሳደገህ እናት በማታቀው ነገር እየታረደች፣ ወገንህ እየታረደ፣ ወጣቶች እያለቁ ወደ ትምህርት ቤት ጠዋት ተሸኝተው መመለስ ካልቻሉ ታዲያ ይሄ ነው ፖለቲከኛ የሚያስብለው? አይደለም። ፖለቲከኛ ማለት መስፈርቱ ካላወቃችሁ ስለ ፖለቲካ ማጥናት ትችላላችሁ። ዘረኝነትም ካላወቃችሁ ዘርን መውደድ ማለት ዘረኝነት መሆን ማለት አይደለም። ማንም መርጦ የተወለደ የለም። ዘረኛ ማለት እከሌ በላይ ነው፣ እከሌ በታች ነው፣ እከሌ ቁረጠው፣ እከሌ ፍለጠው ስትል ብቻ ነው ዘረኛ የምትሆነው። ዘረኛ ነህ የሚባለው። አሰሩት ጭንቅላታችሁ፣ ክፈቱት ጭንቅላታችሁ። ለእውነት ከቆማችሁ ፈጣሪም ከእናንተ ጋር ይሆናል። ፍትህ መጠየቅ እከሌ ተጎድተዋል ብላችሁ ብትሉ እዚህ አካባቢ ጉዳት አለ፣ ጉዳቱ ይታይ፣ መንግስት ይይልን፣ መንግስት ወደኛ ፊቱን ያዘንብልልን ብትሉ ምንም ችግር የለውም። ይሄንን ነው ማለት የምፈልገው። የሞተባቸው
እህቶች አሉ፣ ይሄው ሚዲያው ላይ ወጥተው የሚያለቅሱ አሉ። ትክክለኛ መረጃ ነው። አንድ ነገር ማለት የምፈልገው ብዙ ሰዎች በማታውቁት ነገር ገብታችሁ የምትዘባርቁ ሰዎች አላችሁ። መጀመሪያ ጠይቁ፣ ስለዛ አካባቢ ምንድን ነው የተፈጠረው ብላችሁ ጠይቁ። የተፈጠረው የሁለት ብሔረሰብ ግጭት፣ የሁለት ወንድማማች ብሔረሰብ ግጭት ነው። ገባችሁ አይደለም? ያ ግጭት ደግሞ የነበረው ከአራት ዓመት በፊት ኦልሞስት አዎ 2011 አካባቢ ነው ያን ነገር የተጀመረው። እስከ ዛሬ ግን እየቆየ የሆነ ነገር ረገቢልና እየቆየ ይሄን አይነት መስዋዕት ያስከፍለናል። ስር ነቀል ለውጥ መምጣት አለበት ነው የኛ ጥያቄ። ስር ነቀል ለውጥ መምጣት አለ። መንግስት ይኸው አመራሩን ይፈትሽልን። እያጫረሱን ያሉ የፖለቲካ ጥቅማቸው ብለው ህዝብን የምስኪኑን ደብ የሚያፈሱ መንግስት ይጠይቅልን፣ ይየን ነው፣ ሌላ ነገር አይደለም። ገባችሁ አይደል? ተለያዩ ቢባሉ እነዚህ ሁለት ማህበረሰብ የሚለያዩ አይደሉም። አብረው የኖሩ ናቸው። አብረው በአንድ መሶብ የበሉ ናቸው። መለየት በምንም ተአምር አይቻልም። ሁሉንም ዘር ደግሞ ማጥፋት አይቻልም። ዘርን ማጥፋት ብላችሁ ይህንን አጀንዳ ቀርጻችሁ ለማህበረሰቡ ደሙን ለምታፋስሱ ማለት ነው። ስለዚህ ፍትህ አሁንም ለነዚህ ማህበረሰብ ፍትህ፣ ለመስቃንም፣ ለማረቁ፣ ለሁሉም ነው ፍትህ ያስፈልጋቸዋል። ገባችሁ አይደል? እየተጋደሉ ነው። በትክክል እየተጋደሉ ነው። እየቆየ እየወጣ ችግር እየተፈጠረ ነው ያለው። ሌላ በመጨረሻ ማስገንዘብ የምፈልገው ድምጽ ከመሆን መወቃቀስ፣ የመረጣችሁ ሰዎች አላችሁ፣ መወቃቀስ አትምረጡ፣ አትውቀሱ። ማንንም መውቀስ አያስፈልግም። ንገረው፣ ከሆነ ይሆናል ድምጽ፣ ካልሆነ ደግሞ በሱ ለውጥ ሊመጣ አይቻልም፣ አይችልም። ምናልባት እንደው ከህሊና ሸክም ቢድኑ እንጂ የሆነ ተደራሽነት አለው ቢባል እንጂ የሚገርማችሁ የኢትዮጵያ ቴሌቪዥን ኢቢሲ 11 ጊዜ ዜና ሰርቶበታል፣ ግን ለውጥ አልመጣም። አፍነው ይዘውታል። ከኛ አቅም በላይ አይደለም ብለው ክልሎች፣ የክልል ባለስልጣናት አፍነው ይዘውታል። ስለዚህ ያንን ሰብሮ ወጥቶ መንግስት እንዲያየው ነው የምንፈልገው። በቃ ጉራጌው ያላቀፈ ኢትዮጵያ ኢትዮጵያዊ ነኝ ማለት ከባድ ነው። አማራውን ያላቀፈ ኢትዮጵያ፣ አማራው አግልሎ ጉራጌውን ያቀፈ ኢትዮጵያ ኢትዮጵያ ነው ማለት አይቻልም። ገባችሁ አይደለ? ኢትዮጵያዊ ነን ካልን የእውነት ውስጣችን በኢትዮጵያዊነት የሚያምን ከሆነ ሰብአዊነት ተሰምቶን የትኛውም የሰው ነፍስ እንዲጠፋ መፍቀድ የለብንም። ገባችሁ አይደለ? ይሄ ነው ማለት የምፈልገው። ውድ ተመልካቾቼ ሁላችሁም በያላችሁበት ፍትህ ከመጠየቅ ወደ ኋላ አትበሉ። የትኛውም ቦታ ሆናችሁ ምንም ችግር የለውም። ፍትህ መጠየቅና ዘረኝነት አንድ ስላልሆነ፣ ፖለቲከኛነት አንድ ስላልሆነ ወገን እያለቀ ነው። እና ይሄን ነው ማለት የምፈልገው። በእርግጥ መንግስት በዚህ ሰዓት ብዙ አጣብቂኝ ውስጥ ነው የገባው። የሰሜኑ አበረድኩ ስለ የደቡቡ ይሄ ነገር ባይዘው የተፈጠረው ከዛ አካባቢ ከሰሜኑ፣ ከትግራዩ፣ ከአማራ ክልሉ በፊት ነው የተፈጠረው። ግን አፍነው ይዘውታል። ችግሩ ፈተናል ይላሉ፣ አስታርቀናል ይላሉ፣ ወደ ቦታቸው ተመልሰዋል። ብዙ አሻጥር ነው፣ ብዙ ሴራ ነው ያለው። ግን ይኸው ትላንትም ብዙ ወጣቶች ነው ያለቁት፣ ብዙ ተማሪዎች ነው ያለቁት፣ እናቶችም የተፈናቀሉት እንዳሉ ሆኖ እና በቃ ስር ነቀል ለውጥ ለዛ ህዝብ እርዳታ ብር መስጠት ወይም ዛሬ ዱቄት መስፈር ምናምን አይደለም ያስፈልገው። ስር ነቀል የሆነ ለውጥ ያስፈልገዋል። ወደ ቦታቸው ወደ ቀያቸው ሰላም ተፈጥሮ ሄደው አርሰው አምርተው ተምረው መመረቅ ይፈልጋሉ። እንደ ማንኛው ማህበረሰብ እንደ ማንኛው ገባችሁ አይደለ? ስንፍና ኖሮባቸው አይደለም፣ ግዴታ የፖለቲካ ፍጆታ ተብሎ ነው ከአካባቢያቸው የተፈናቀሉት፣ እየሞቱም እየተገደሉ እየተቃጠሉም ያሉት። ስለዚህ የሚያስፈልጋቸው ለነዚህ ፍትህ ነው፣ ሰላም ነው። ሰላም የሚመጣው ዱቄት በመስፈር አይደለም፣ በመጠየቅ ነው፣ መብት በመጠየቅ ነው። እና ይህንን ነው ማለት የምፈልገው። ውድ ተመልካቾቼ ሁላችሁም ፍትህ ከመጠየቅ ወደ ኋላ አትበሉ። መርጣችሁ አታልቅሱ። ለሁሉም ወገን ደራሽ ሁኑ። የትኛውም አማራው ሲያለቅስ አብረን አልቅሰናል፣ ትግራዩም ሲያለቅስ አብረን አልቅሰናል፣ ወላይታውም ልክ እንደዛ ሁሉም ሲያለቅስ አብረን አልቅሰናል። ይሄ ማለት ሰብአዊነት ስላለን ነው። መርጠን ማልቀስ የለብንም። ስናለቅስ እኩል ሁሉም የሰው ዘር ተፈጥሯዊ መብቱ መነፈግ የለበትም። ይሄ ነው ማለት የምፈልገው። ስለተከታተላችሁኝ አመሰግናለሁ። ወዳችኋለሁ፣ አከብራችኋለሁ። ፍትህ ለጉራጌ ማህበረሰብ፣ ፍትህ ለመስቃን፣ ፍትህ ለማረቆ ብሔረሰብ። ይሄ ነው ማለት ነው የምፈልገው። አትከፋፈሉ። እከሌ ከዚህ ዘር መጣች፣
እከሌ ከዚህ ዘር መጣች አትበሉ። ይሄ አይጠቅመንም። ይሄ እንድንከፋፈል ነው አጀንዳ የሰጡን ፖለቲከኞች። ስለዚህ በአንድም በሌላ መልኩ ተፈጻሚ እየሆነላቸው ነው ማለት ነው። የተልእኮ ማስፈጸሚያ አትሁኑ። ከቻላችሁ ፍትህ ብላችሁ ጠይቁ። አለቀ። ይሄ ነው ምለው። አመሰግናለሁ። ባይ ባይ።